ኧረ ኧረ ሴት የቻለችው ጉድ! ሴት የቻለችው ጉድ! አንተ እሺ ተማሪዎች ፈተናችሁን አርሜላችኋለሁ። ሴቶች ደፍነውታል፣ ወንዶች እግር ብሉ። ሁላችሁም ምሩቃችኋል። አሁን ስም እጠራለሁ። እንደም አንቺ ተሹፉፍልኝ። ምን ይሄ ነው ጨረር? በእናትሽ ምንድነው ይልፍራቱ? አንተ ዲ ፖለቲክ እኛ ዝም ብሎ ሁለት ዙር ይላል። አፍን ከፈትክ ማለት ነው። የወንድ ጎልድ ዲገር በቅንፍ ውስጥ ወርቅ ቆፋሪ። ሰብስክራይብ ያድርጉ፣ ቪዲዮውን ደግሞ ላይክ ያድርጉት። ለእናንተ ቀላል ሊመስል ይችላል፣ ለእኛ ግን በጣም በጣም ትልቅ ነገር ነው። አንቺ ተሹፉፍልኝ። ምን ይሄ ነው ጨረር? በእናትሽ ምንድነው ይልፍራቱ? አንተ ፖለቲክ እኛ ዝም ብሎ ሁለት ዙር ይላል። አፍን ከፈትክ ማለት ነው። እንደዚህ መጨረሻ አንቺ ጩቤን ይዘሽልኝ ነው ይጅና ካንተም ብሶ ታንባርቃለህ እንዴ? እስኪ መጣና ማምቆ ምን በቀበል ሻሞላ ሻለና አረማን ይጣጋም። አረ ግባለፈ እናት ባለው ወይኔ አስናቁ ወይኔ አስና አረ አሳዩላ አሳየው። ወንድሜ ለሙሽሪትና ለሙሽራው መልካም ምኞት ተመኝላቸው። እንካ መልካም ምኞት አንጣ። ትንሽ ታገሰኝ። አንቺ ኮሷም ደግሞ ይሄንን ሰርግ ብለሽ ትጠሪኛለሽ ባንቺ ቤት ልታስቀኝ። ሲጀመር ቺቺኒያ ሳገኘሽ ነበር መጠርጠር የነበረብኝ። ይህ እስኪ ይሄንን ችጋራ ማባትሽን ይሄ የወንድ ጎልድ ዲገር በቅንፍ ውስጥ ወርቅ ቆፋሪ ገንዘቤን በልቶ አውጥቶ የጣለኝ። ትንሽም ቢሆን እናትሽ ትመቸኝ ነበር ቢያንስ ካንቺ የማጣውን ስለምትሰጠኝ። ይህንን የሰው ላም ባልሽን ደግሞ ደህና ሰው ያገኘህ መስሎታል። በቅርቡ ራሱን አማኔል የሚያገኘው። አራት ነጥብ። አልጨረስኩም። ይቅርታ ወንድሜ፣ ሌሎች ሰዎችም መልካም ምኞታቸውን ይመኛሉ። ቦታውን አትሙላባቸው። ዘን የጠየቀ የለም። የእንጭቅ ልጅ እንደውም ስድብ ንገረኝ። ንገረኝ ቶሎ። እሺ፣ አንቺ የሜዳ አህያ። እሺ አንቺ እንደዚህ አይነት የኮረነሰ ስድብ አትንገረኝ። ይሆናል አይደል? ይሆን አይምሮን ሊነካ የሚችል ስድብ ንገረኝ። ቶሎ በላው ንገረኝ። እሺ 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 እሺ። ቆይ አንቺ አጋዘን። አንቺ ሰውዬ የሆነ የዱር እንስሳ ጥበቃ ምናምን ነገር ነው የምትሰራው። ሲያስጠላ በእናታችሁ። እንደውም ቶራስ ይሰድባታል። አንቺ የእንጭቅ ልጅ ሙጃሊያም ፈንገሳም ገልቱ አሜን በይ። ደግሞ የምትወልጃቸው ልጆች ሆረር የሆኑብሽ። አራት ነጥብ። ጨርሻለሁ። እንካው ሰድላት። ኧረ ኧረ ሴት የቻለችው ጉድ! ሴት የቻለችው ጉድ! አንተ አረ ባለ ትዳር ከሆንክ ሴት ተንከባከብ፣ ተንከባከብ። ባታገባ እንኳን ተንከባከብ። አት ይኸው እሷ የለችም። ሶስት ልጆች 13 ነው የሆኑብኝ። 13 ቤቱ ባዶ። በቃ የሴቱን ለወንድ አለብሳለሁ፣ የወንዱን ለሴት አለብሳለሁ። ዞሮ ስል እቃው በምን እንደሚከመር እንጃ። አጠብኩት ስል ድጋሜ አለ። እኔ በእውነት ሴት የወለደችን ሴት ማህፀኗ ይባረክ። በእውነት እንዴ! እኔ እኮ እውነቷን ነው ባለቤቴ። አንተ እኮ ባሌምነ አራተኛም ልጄ ነው ትለኝ ነበር። በቃ ምን ቅርቅር ያር በቃ በዛ ሲል በዛ ምኑን ሊያዘው ምኑን ሊያረስ። ራስ ምታት ሆነብኝ። ራስ ምታት አንድ ሳምንት አንድ አመት ነው የሆነብኝ። አንድ አመት ማን ኢቲ ሜካፕ ይሄኛው ነው። ሄሎ ሄሎ አባ፣ እቺ መንገድ ወደ አምቦሶ ታወጣለች። ወላካለ አባ፣ እቺ ስልክ ያዝ እስኪ
أبا جالو تيلي نيو نو ألو يمان نيازوال شتو بيت بزيگانو بس جبان دي تاتفاو ولك ألو ألو أبا ياتشون برس انتنات ولك ألو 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 أبا أرادة بزيگانو አባች መንገር ታውጣኛለች አይ ወላካ እኔ ምንሽ ሜሪ ሜካፕ ይሄ ነው እንዴ ሚጥም እንዴ ነሽ ምን ነው እዚህ ብቻሽን ጓደኞች ሁሉ እንዳለ ዩኒቨርሲቲ ሄዱ እንዴ ነው ውጤት አልመጣም እንዴ አይ ምደባ እየጠበቅኩ ስለሆነ ነው ምን ነው ቶሎ መጣሽ ከግቢ ጫሩሽ እንዴ ተባረርሽ አራል ተባረርኩም ዘንድሮ እኮ ነው መጨረሻው አሁን መረቃለሁ አረ ተባረርሽ ጥሩ እና መቼ ነው መረቃት መቼ ነው መጣንም እንበላው እሺ ጥሩ ምን ነው በጣቱ ወዴት ነው ወደ ስራ አረ ስራሽ እንዴ ጎሽ በእንግዲህ አሁን ደሞ ጓደኛ ይዘሽ ወደ ትዳር እሺ እሺ እንኳን ደስ አለሽ ሳማው ጎሽ ማግሌ ተላካለች እናትሽ አው ተላካ መቼ ነው ሰርጉ መተጫፍረን እንድንደርሽ ደሞ እሺ እንጠራለን እንዴ አንቺ ልጅ ዘንድሮ ማሉልሽ እንዴ በእንግዲህ አሁን አገባሽ አይደል ቶሎ ዱብ ዱብ አርጊና መተከርስተና እንደምበላ ወልዳለሁ እንዴ አንቺ ዘንድሮ ማልደገምሽ እንዴ በይ ቶሎ ቶሎ ወለጅና ለልጅሽ ወንድም ወለጅለት ከዛ ቶሎ ቶሎ ዱብ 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 አርግሽ አራፍሬ እሺ አራደግማለሁ ተደግማለሁ ሳይ ጎሽ ደግምሽ አይደል ደበይ አሁን ምን ምንድን ነው አንቺ አይሰርችሽ እንዴ አንቺ ራስሽ ነው ጥቅሽ እንዴ ምንድነው የምትይኝ ቆይ አንቺ መቼ ነው ሞቹ መቼ ነው አርባሽ መቼ ነው ተሞቺዩ አሽ ተማሪዎች ፈተናችሁን አርሜላችኋለሁ ሴቶች ደፍነውታል ወንዶች እግር ብሉ ሁላችሁም ወርቃችኋል አሁን ስምጣራሉ እንዴ ምን ማለትው ሴቶች ብቻ ወሪያ ታብዛ አካካም እሺ ቤቲ አቤት ሸርዬ ቤቲዬ የኔ ማር የኔ ዓለም እማራለሽ አረ ምን ሰጠሽ ቤቲዬ ከ40 49 አመጣሻል ጎ እሺ ናቲ አቤት ቲቸር አንተ ድንጋይ የመላጣ ልጅ ከ40 ኔጌቲቭ 6 አመጣል ኔጌቲቭ 6 አመጣል አንተ ድንጋይ እሺ ሂሩት አቤት ቲቸርዬ ሂሩትዬ የኔ ቆንጆ የኔ ናቲ ምትክ ቁረጥ ምየን መሳይ ከ40 50 ግንተሻል 50 እሺ ዘላለም አቤት አቤት አንተ ደደብ የደደብ መሪ እንዴ ምንድነው 240 ነው የምጠውት ይሄ የኔ ፈተና አይደለም ይሄ የኔ ፈተና አይደለም ምንድነው 240 ኮ ነው የምጠውት 240 ሰርቻለሁ እኮ በደም እንዴ ምንድነው 240 ነው በጣም ምን እንዴ አከሳለኝ እንከሳለን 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 ወንዶች እንከሳለን የወንዶች አው እኮ እንከሳለን እንዴ ምንድነው ተጨቆደኩ የኔ ፈተና አይደለም እንከሳለን ኡ አከሳለኝ እንከሳለኝ እንዴ ምንድነው ኡ ሻውላ ku ku jitsi ku fu yi sun ci wa qiu la kun ku yi su zu hu xin ci zu ku yi su zu ku su wa xin ci wu are na frank no bro ብራዘር እንዴት ነሽ ፓፓ ሰላም ነው ምን ሰላም ሁሉ ሰላም ዘወር ነው አለን ሽኒ ጌታ አንዴ ላሽግርሽ መናት ሾሪኒ ቆረጠኝ ምን ተቸግረው አህ ሽንት ቤት አስጠቀመኝ መናት ምን ችግር ችግር የለው ማለት ነው አህ ማግኘት ችግር የለው ችግር የለው አሞኑ አዎ በጣም ነው ሰላም ነው ነገር ምን ነው እቺ ምን ነው ምን ነው እንደምንም ፍሰው የለም ተደረገ አይደለም ወጣረንሽ ምን ላድርግ ታዲያ አስገብረሽ ነው በቃ ዝም ብለህ እንትን ነው አገባ ይሁን አገባ ይሁን አገባ እንዴ ለምን ትፈረጥረኛ ሽንት ቤቱ ንጹህ ነው እ ሽንት ቤቱ ንጹህ ነው ግን ከገባው 10 ደቂቃ ምናምን እንቆይ እንዳታስወጣኝ ችግር የለውም አገባ አ ችግር የለውም ብራዘር ፈልጋ ችግር ፈልግ ወይ ተልከለ ይመጣ አረ ብራዘር እንደዛ አይደለም አንድ ማትረጋጋ ሰው ታሟያ አይታታክ ናግባልኩ አይደል ለምን ደም ተፈታተልኝ አይተው ምንም ደስ ይያለ አይደለም ተው በቃ አይደለ በቃ ጠብቀኝ አንድ አ ጠብቀኝ ተታስጠቀመኝ ነው ብራዘር አረ እና ፍራክ ነው ብሮ አጭ አረ